እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ እሱን ውሳኔ ግን ውደድ እይታ ነስቶ ጨለሙ ዓለምን አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድና የተከበራችሁ የቻናላችን ቤተሰቦች እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ ሁላችሁም በእያላችሁበት ሰላማችሁ ይብዛላችሁ እና ለዩቲዩብ ቻናላችን አዲስ ሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ ላይክ ሼር በማድረግ አጋርነተውን ያሳዩላለሁ መልካምነተውን ያሳዩ ወዳችሁና ፈቅዳችሁ ሰብስክራይብ አድርጋችሁ ለምትከታተሉን እጅግ አድርገን እናመሰግናለን። እንግዲህ አስተያየታችሁም ለምትሰጡን በኮሜንትም ሁላችሁንም ከልብ እናመሰግናለን። ዛሬ እንግዲህ እንደተለመደው በሌላ ቪዲዮ ተመልሼ መጥቻለሁ። ከእናንተም የሚጠበቀው ቪዲዮ ላይክ አድርጋችሁ እስከ መጨረሻው ተከታተሉት እላለሁ። ሼርም አድርጉ ለእናንተ ይጠቅማል ምለውን እኔ ማቀውን ነው ይጀላችሁ መጣው። ቪዲዮ አይረዝምም አጠር አርጌ ነው ምሰራው ምክንያቱም እንዳሰለችሁ እስከ መጨረሻው እንድታውት ማለት ነው። አይታችሁ ደሞ ሰምታችሁ ትጠቀሙበታላችሁ። እንዲሁም ደሞ ጥያቄ ካላችሁ ከዚህ ቪዲዮ ስር አስተያየትም መጻፍ ትችላላችሁ ማለት ነው። እንመለሳለን እና እንግዲህ ዛሬ እንደተለመደው በሌላ ቪዲዮ ተመልሼ መጥቻለሁ። እሱም እንዲነው የካሮት ጥቅሞችን ልነግራችሁ ወደርኩ ማለት ነው። እንግዲህ የካሮት ጥቅሞች የተለያዩ ብዙ ጥቅሞች አሉት። ከነዚህ ውስጥ ጥቂቶችን ልነግራችሁ ወደርኩ ማለት ነው። ጥቂቶቹን አስሮችን ልነግራችሁ ወደርኩ ማለት ነው። ብዙ ጥቅም አለው ካሮት፣ ብዙ ጥቅሞች አሉት፣ ብዙም ዝርዝሮች አሉት። እኔ ግን ከነዚህ አስሩን ቅንጨብ አድርጌ ነው የምነግራችሁ ማለት ነው። እናንተ ሳሰለችሁ እስከ መጨረሻው ቪዲዮውን ተከታተሉ ትላለሁኝ። የካሮት ጥቅሞች መካከል አንደኛ ጤናማ የአይን እይታ እንዲኖረን ይረዳናል፣ ወይም እይታን ያሻሽልልናል ማለት ነው። እንግዲህ ካሮት ብንመገብ ብንጠቀም፣ እንዲሁም ደግሞ አሲድ አድርገን ጁስ አድርገን ብንጠጣ የአይናችን እይታና ያሻሽልልናል ማለት ነው። አይን ያጠራልም ይባላል ማለት ነው እና ካሮት ያው ብዙ ጥቅሞች አሉት ማለት ነው። ሁለተኛ ካሮት ለልብና ለደም ግፊት በሽተኞች እጅግ በጣም ጠቃሚ ነው። ልብ ህመም ላለበትና የደም ግፊት ላለበት በተለይ ካሮትን ጁስ አድርገው ቢጠቀሙ እጅግ ይጠቅማቸዋል ማለት ነው። እንዲሁም በምግብ አድርገንም ብንጠቀም ብቻ ካሮትን ብንጠቀም እጅግ በጣም ይጠቅማል ማለት ነው። ለልብና ለደም ግፊት ማለት ነው። ሶስተኛ ካሮት በአጠቃላይ ለአፍ ጤንነት በጣም ጠቃሚ ነው። እንግዲህ ለአፋችን ጤንነት ካሮት ብንመገብ በጣም ጥሩ ነው ማለት ነው። አራተኛ ካንሰርን ለመከላከል አቅሙ ከፍተኛ ነው። በተለይ ጁስ አድርገን ብንጠቀመው ካንሰርን ይከላከልልናል። እንግዲህ ካሮትን በምግብም አድርገን እንዲሁም ደግሞ በይበልጥ ጁስ አድርገን ብንጠቀመው ካንሰርን የሚከላከልልን አቅሙ ከፍተኛ ነው ማለት ነው። አምስተኛ በመርዛማ ኬሚካል ጉበታችን እንዳይበረዝ ይረዳናል ማለት ነው። እንግዲህ ጉበታችን መርዛማ በሆኑ ነገሮች እንዳይበረዝ ካሮትን በብዛት ደጋግመን ብንጠቀመው እንዳይጎዳ ይረዳናል ማለት ነው። ያው አንድን ነገር አንዴ የሞከረ ነው እንትን የሚል ነገር አይደለም። ስለዚህ ደጋግመን ስንሞክረው በዛ ነገር ላይ ለውጥ እናይበታለን ማለት ነው። ስድስተኛ የፋይበር የበለጸገ ስለሆነ ለጤናም ምግብን ለመብላትና
ምግብን ለመፈጨት በቀላሉ ይረዳናል። እንግዲህ ካሮት በብዛት ስንጠቀም ምግብን ለመመገብ ለምግብ ፍላጎት እንዲኖረንና የተመገብናቸው ምግቦች እነዛን በቀላሉ ለመፍጨት ይረዳናል ማለት ነው። ሰባተኛ የደም ግፊት ይከላከልልናል። ካሮት ጁስ አርገን በይበልጥ ብንጠቀም ይጠቅመናል ማለት ነው። ምክንያቱም የደም ግፊት ያለበት ሰው ካሮትን ጁስ አድርጎ በይበልጥ ቢጠቀም ጁስን ቢጠጣ የደም ግፊቱን ይከላከልለታል ማለት ነው። እንዲሁም በወደር ነው ምግብ አድርገን ሰርተንም ብንመገበው ይጠቅመናል ማለት ነው። ጥሬውንም ቢሆን ቁርጥ ቁርጥ አድርገን ብንመገበው ይጠቅመናል ማለት ነው። ስምንተኛ ለቆዳችን ጤንነት በጣም ጠቃሚ ነው። ቆዳችን ሙሉ ያኔ ቆዳችን የሰውነታችን ቆዳ ጤናማ እንዲሆን ይጠቅመናል ማለት ነው ካሮት። ዘጠነኛ እድሜ ጋር የተያያዘውን የሚመጡ እድሜ ጋር ተያይዘው የሚመጡ የእርጅና ምልክቶችን ይከላከልልናል። እንግዲህ እድሜያችን ጋር ተያይዘው የሚመጡ የእርጅና ምልክቶችን ካሮት ብንጠቀም ይከላከልልናል ማለት ነው። ጤናማ ያደርገናል ማለት ነው። ጠንካራ ያደርገናል ማለት ነው። ብዙ ማለት ነው አይምሯችን እንዳይጎዳ ያደርገናል። ብቻ ያው ምን ልበላችሁ ካሮት ያኔ ይጠቅማል ማለት ነው። በተለይ ጁስ እያደረግን ብንጠቀም፣ ካልቻልን ደግሞ ዝም ብለን ጥሬውን ብንቆረጥ ብንመገበው፣ እንዲሁም ደግሞ ምግብ ሰርተን ብንጠቀመው ካሮት በጣም ይጠቅማል ማለት ነው። ለአእምሯችን ጤንነት ለቆዳችንም ቆዳችንን ይጠብቅልናል ማለት ነው። ስለዚህ እንጠቀምላለሁኝ። አስረኛ ካሮትን በተደጋጋሚ መመገብ የአፋችን ውስጥ የሚፈጠሩትን ባክተሪያዎችን እንዲሁም የጥርስ መሳሳትን ሆነ የመዛግ ችግሮችን ያስወግድልናል ማለት ነው። እንግዲህ ካሮት ብንጠቀም በተደጋጋሚ አንዴ ተመግበን ለውጥ አላየንም ማለት ሳይሆን ተጠቅመን አንድን ነገር ለውጥ አላየንም ሳይሆን በተደጋጋሚ ብንመገበው አፋችን ውስጥ የሚፈጠሩ ባክቴሪያዎችንም ሆነ የጥርሳችንን መሳሳት የመዛግ ችግሮችን ያስወግድልናል ማለት ነው። በተለይ ያው እንደነገርኳችሁ ጁስ አርገን ካሮትን ብንጠቀመው እጅግ በጣም ለጤናችን ጥሩ ነው ማለት ነው። ጤናችን እንዲጠበቅ ከብዙ ነገሮች ከብዙ በሽታዎች ይከላከልልናል ማለት ነው። አስራ አንደኛ ረሂማ እናረገው ቲዩብን ሰብስክራይብ፣ ላይክ፣ ሸር አድርጉ ማለት ነው። እንግዲህ ያው የዛሬው ቪዲዮ ይህን ይመስላል። ቪዲዮውን ከወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ተጠቀሙ ትላለሁ። ሰምታችሁ ተጠቀሙ ትላለሁኝ። ያው አትክልቶች በአጠቃላይ ጥሩ ናቸው፣ ለሰው ልጅ በጣም ጥሩ ናቸው። ብንጠቀማቸው ለጤናችን በጣም ጥሩ ናቸው ማለት ነው። ጤናችን ከብዙ በሽታዎች ይከላከሉልናል ማለት ነው። ምክንያቱም በውስጣቸው የያዙት ንጥረ ነገሮች ብዙ ስላለ ማለት ነው። ቪታሚኖችም ስለሆኑ ተጠቀሟቸው ላለው የዛሬው እንግዲህ ያመጣሁላቸው የካሮት ጥቅሞችን በጥቂቷ ነው። ተወድታላችሁ ብዬ ተስፋ አደርጋለሁኝ። ቪዲዮውን ከወደዳችሁት ላይክ፣ ሸር፣ ሰብስክራይብ ማድረጋችሁን አትርሱ። ለዩቱብ ቻናላችን አዲስ የሆናችሁ ደግሞ ሰብስክራይብ አድርጉ። አላህ ሀገራችንን ሰላም አላህ ያርግልን። ሳዑዲ አረቢያ የሚሰቃዩትን አላህ ነጃ ይበላቸው እላለሁኝ። የተጨነቁትን ሁሉ ይፈርጃቸው። ሳዑዲም የሚሰቃዩትን በቅርቡ አላህ ወደ ሀገር ያስገባቸው። የሁላችንም በዱዓ በጸሎት አንርሳቸው ላለሁኝ እና ውዶች፣ እንግዲህ የዛሬው ይህን ይመስላል። በሌላ ቪዲዮ እንግዲህ ተመልሰን እስከምንገናኝ ሁላችሁም በያላችሁበት አላህ ይጠብቃችሁ። እወዳችኋለሁ፣ አከብራችኋለሁ። ደህና ሁኑልኝ። ቻው።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ እይታ ነስቶ ጨለሞ ዓለምን